ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስም ሰላም እላችኋለሁ የእግዚአብሔር ሰላም ከሁላችን ጋር ይሁን ዛሬ ከእግዚአብሔር ቃል አንድ ስፍራ አንብበን እግዚአብሔር በልቤ ውስጥ ያስቀምጠውን ሀሳብ አብረን እናያለን እግዚአብሔር የተመሰገነ ይሁን የዮሐንስ ወንጌል ምራፍ ሁለት ከቁጥር ሦስት ጀምሮ ያለውን ክፍል እግዚአብሔር ከዚህ ቃል እንዲያስተምረን አጭር ጸሎት እንጸልይ እግዚአብሔር አምላክን አባት ሆይ በጌታችንና በመድያንታችን በኢየሱስ ክርስቶስም እናመሰግናሃለን ይህንን መልካም ቀን ስለሰጠ ተመስገን እግዚአብሔር ጻድቅ አምላክ ይህ ቃል በጌታ በኢየሱስ ክርስቶስም አሁን ከዚህ ሰዓት ጀምሮ የእኛን ልብ መስራት እንዲጀምር የእኛን መንፈስ መስራት እንዲጀምር የእኛን አእምሮ መስራት እንዲጀምር የእኛን ስሜትና ፈቃድ መስራት እንዲጀምር እግዚአብሔር ጻድቅ አምላክ በጌታችንና በመዳንታችን በኢየሱስ ክርስቶስም የቃልህ ጉልበት ነገሮቻችን እንድቀይር በጌታ በኢየሱስ ክርስቶስም እኔ ጸልያለሁ እግዚአብሔር ጻድቅ አምላክ ይህን ቃል የሚሰሙ ሁሉ ከዚህ ቃል የተነሳ መቆም እንዲችሉ ከዚህ ቃል የተነሳ የእግዚአብሔርን ሐሳብ ማግኘት እንዲችሉ ከዚህ ቃል የተነሳ የእግዚአብሔርን ፈቃድ መከተል እንዲችሉ እግዚአብሔር ጻድቅ አምላክ ለሚሰሙት ሁሉ የቃል ጉልበት በሕይወታቸው ላይ ለውጥን እንዲያመጣ እኔ በኢየሱስ ክርስቶስም ጸልያለሁ ቃልህን ደግሞ እንደ ሐሳብህ መናገር ይችል ዘንድ እኔን ባሪያ እንድታግዘኝ እለምንሃለሁ ክብር ላንተ ይሁን በኢየሱስ ክርስቶስ ታማኝ ስም አሜን ክብር ለኢየሱስ ይሁን በዚህ ክፍል ውስጥ በተለይም 13ኛው ቁጥር ላይ የአይሁድ ፋስቃም ቀርቦ ነበር ኢየሱስም ወደ ኢየሩሳሌም ወጣ ቁጥር 14 ላይ በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጦ አገኘ የገመድ ጅራፍ አበጅቶ ሁሉንም በጎችንም በሬዎችንም ከመቅደሱ አወጣቸው የለዋጮችንም ገንዘብ አፈሰሰ ገበታቸውንም ገለበጠ እርግብ ሻጮቹንም ይህንን ውሰዱ የአባቴ ቤት የንግድ ቤት አታድርጉት አላቸው ደቀ መዛሙርቱም የቤት ቅናት ይበለኛል ተብሎ እንደተጻፈ አስቡ የሚለውን ሐሳብ ነው የምናየው ከዚህ ክፍል ውስጥ በልቤ ውስጥ ያለው ሐሳብ ዋናው ሐሳብ እግዚአብሔር በሚቆጣበት ጉዳይ ላይ እኛም መቆጣት አለብን የሚል ነው እግዚአብሔር በሚቆጣበት ጉዳይ እግዚአብሔር በሚቆጣበት ጉዳይ እኛም መቆጣት አለብን ይሄ ነው ከዚህ ክፍል ውስጥ በልቤ ውስጥ ያለው በዚህ ክፍል ውስጥ ኢየሱስ ክርስቶስ የፋስካ በዓል ቀርቦ በነበረ ጊዜ ወደ ኢየሩሳሌም መጣ ይሄ ባህል ነው በኢየሩሳሌም በፋስካ ቀን ወይም ጊዜ ላይ ሁሉም አይሁዳውያን ወደ ኢየሩሳሌም የመምጣት ባህል አላቸው ኢየሱስ ክርስቶስም ይህንን ባህል አክብሮ ከነሱ ጋር ለማክበር ወደ ኢየሩሳሌም መጣ ነው መጽሐፍ የሚለው በዚያ ቦታ ግን ኢየሩሳሌም ላይ ጌታ ኢየሱስ ክርስቶስ በመቅደሱ ውስጥ ገብቶ ወይም በመቅደሱ አደባባይ ላይ አንዳንድ ነገሮቹም ማየት ጀመረ ማየት የጀመረው ነገር ምንድን በመቅደስ ላይ በሪዎቹ በመቅደሱ አደባባይ ላይ በሪዎቹ በጎቹ እርግቦቹ እና ሌሎቹም ነገሮች በዚያ በመቅደሱ አደባባይ ውስጥ ሲካሄዱ ተመለከተ መጽሐፍ ቅዱስ የሚሸጡትንም በዚያ ቦታ ተቀምጦ አገኘ ነው የሚለው ጌታ ኢየሱስ ክርስቶስ በመቅደሱ አደባባይና በመቅደሱ ውስጥ ሲካሄድ የነበረውን ምንዛሬና ሌሎቹንም ነገሮች በተመለከተ ጊዜ የዚያን ጊዜ ጌታ ኢየሱስ ክርስቶስ ተቆጣ ኢየሱስ ክርስቶስን ያስቆጣው በዚያ ቦታ ምንድን ነው ለምንድን ነው ኢየሱስ ክርስቶስ በመቅደሱ ላይ ደስተኛ መሆን ሲገባው መጸለይ ሲገባው የእግዚአብሔርን ሐሳብ ማስተማር ሲገባው ኢየሱስ ክርስቶስ በዚያ መቅደስ ውስጥ ለምንድን ነው የተቆጣው መጽሐፍ ቅዱሳችን እንደሚያስተምረን የገመድም ጅራፍ አበጅቶ ሁሉንም በጎችንም በሬዎቹንም ከመቅደስ አወጣቸው የለዋጮቹንም ገንዘብ አፈሰሰ ገበታቸውንም ገለበጠ ከዚያም የአባቴ ቤት የንግድ ቤት አታድርጉ አላቸው ይላል የመጀመሪያና አንደኛ ኢየሱስ ክርስቶስን በመቅደሱ ውስጥ እንዲቆጣ ያደረገው ነገር የመጀመሪያውና ዋና ጉዳይ ኢየሱስ ክርስቶስ እንዲቆጣ ያደረገው በልብ ውስጥ ቁጣ እንዲሰማ ያደረገው ትልቁ ነገር ያለ ቦታ የተገኙ ሁኔታዎችን አይቶ ነው ያለ ቦታ የተገኙ በመቅደስ ውስጥ ከፍተኛ ምንዛሬ ይካሄድ ነበር በመቅደሱ አደባባይ ላይ በሬዎቹ በጎቹ እርግቦቹ ሌሎቹም ነገሮች ከፍተኛ ሽያጭ እየተካሄደ ነበር ሁላችን እንደምናውቀው ቁጥር 14 ና 16 ላይ በጣም ግልጽ የሆነ የመቅደሱን ዓላማ የማይወክሉ ጉዳዮች በመቅደሱ ውስጥና በመቅደሱ አደባባይ ላይ ሲካሄዱ ነበር ኢየሱስ ክርስቶስ ወደ መቅደሱ አደባባይ ስገባ የተመለከተው ነገር ያለ ቦታ የተገኙ ክስተቶች ነበሩ ሁኔታዎች ነበሩ ነገሮች ነበሩ ስለዚህ ኢየሱስ ክርስቶስ ያለ ቦታ የተገኙ ነገሮችን ሲመለከት ተቆጣ ከገመድም ጅራፍ አበጅቶ እያንዳንዱን ማባረር መግረፍ ገንዘባቸውን መገልበጥ ማፍሰስ ጀመረ ያለ ቦታ የሚገኙ ሁሉ ለእግዚአብሔር ክብር ሊሆኑ አይችሉም ያለ ቦታ የሚካሄዱ ነገሮች በሙሉ ለእግዚአብሔር አላማ ሊሆኑ አይችሉ የተወደዳችሁ የእግዚአብሔርን ቃል እየሰማችሁ ያላችሁ የጌታ ባሪያዎች ለእግዚአብሔር ክብር የማይሆን ገንዘብ ቢሆን ለእግዚአብሔር ጉዳይ የማይሆን ሀብት ቢሆን ለእግዚአብሔር አላማ የማይሆን ቦታ ቢሆን እግዚአብሔር አይከብርበትም ኢየሱስ ክርስቶስን ያስቆጣው በመቅደሱ ውስጥ ያስቆጣው ትልቁና የመጀመሪያው ጉዳይ ያለ ቦታ የተገኙ ጉዳዮች ናቸው ኢየሱስ ክርስቶስ የንግድ ስራ ይቃውማል ማለት ነውን በፍጹም አይደለም ኢየሱስ ክርስቶስ በጎችን እርግቦችን እና የንግድ ስራዎችን ይቃውማል ማለት ነው በፍጹም አይደለም ምክንያቱም የእግዚአብሔርን መንግስት ጌታ ኢየሱስ ክርስቶስ ከነጋዴ ጋር አመሳሰሎ የተናገረበት ጊዜ አለ ከንግድ ጋር አመሳስሎ ተተናገረበት ክፍል አለ ኢየሱስ ነጋዴዎችን መቃወሙ አይደለም ኢየሱስ በሬዎችን መቃወሙ አይደለም ኢየሱስ የተቃወመውና የተቆጣው ያለ ቦታ የተገኙ ነገሮችን ተመልክቶ ነው ያለ ቦታ የሚገኙ ነገሮች በፍጹም ለእግዚአብሔር ክብር አይሆኑም በተለይም በእግዚአብሔር መቅደስ ውስጥ በእግዚአብሔር ቤተክርስቲያን ውስጥ በእግዚአብሔር ስፍራ ውስጥ ያለ ቦታ የሚገኘው ማንኛውም ነገር ለእግዚአብሔር ክብር ሊሆን አይችልም አንድ ነገር አስቡ ምናልባት የዛሬቱን ቤተክርስቲያን ሲመለከት ኢየሱስ የዛሬቱን አምልኮ ቦታ ሲመለከት ኢየሱስ የዛሬ አገልግሎቶችን ሲመለከት ኢየሱስ ዛሬ በዓለም ሁሉ ያለችውን ቤተክርስቲያን ዓለም አቀፏን ቤተክርስቲያን ሲያይ ምናልባት አካባቢዋን ቤተክርስቲያን ቤተ ቤተክርስቲያን ጌታ ሲያይ ምን ይመለከት ይሁን ይህን ቃል ቅዱሳን ዛሬ በቤተክርስቲያን ውስጥ በምናመልክበት አጥቢያ ውስጥ ሊሆን ይችላል በዓለም አቀፍ ቤተክርስቲያን ሊሆን ይችላል ለእግዚአብሔር ክብር የማይሆኑ ነገሮችን በመቅደስ ውስጥ አስቀምጠን ሊሆን ይችላል ምናልባት የሰው አጀንዳ የሚካሄድበት ቤት ሊሆን ይችላል ቤተ ክርስቲያኑ ዘረኝነት ዓለማዊነት ለእግዚአብሔር ክብር የማይሆኑ ነገሮች በቤተ ክርስቲያን ውስጥ እየተደራጁ የሚለቀቁበት ጊዜያቶችን እያየ ነው ያለ ነው አንድ ነገር ልጠይቃችሁ ይፈልጋል። ኢየሱስ ክርስቶስን ያስቆጣው ትልቁ ነገር በመቅደሱ አደባባይና በመቅደሱ ውስጥ ላይ ሲካሄድ የነበረው የንግዱ ሲስተም አስቆጣው ለምን ያለ ቦታ የተገኘ ነገር ከመቅደሱ አላማና ሐሳብ ጋር የማሄድ ነገር በመቅደሱ ውስጥ ስለተገኘ መሪዎችን ፓስተሮችን በተለያዩ አግሎት ውስጥ የሚያገለግሉ ቅዱሳንን አንድ ጥያቄ ለመጣይቅ ፈልጋሉ ራሴንም ይሄን ጥያቄ ለመጠየቅ ፈልጋለሁ በጣም ብዙ ዘመን በመርነት እያገለገሉ ያሉ ሰዎችን በማገልገል ላይ የሚገኙ መሪዎችን ይህን ጥያቄ ለመጠየቅ ፈልጋሉ ኢየሱስ የተቆጣበት ጉዳይ ያስቆጣሃል ወይ የቤቱን ባለቤት ያስቆጣው ጉዳይ ያስቆጣሃል ወይ እግዚአብሔር በሚቆጣበት ጉዳይ የማንቆጣ ከሆነ እኛ ራሳችን ያለ ቦታ የተገኘን ሰዎች ነን የቤቱ ባለቤት በሚቆጣበት ጉዳይ የማንቆጣ ከሆነ አመቻምቸን ምናልፍ ከሆነ እኛ ራሳችን ያለ ቦታ የተገኘን ወቅታዊ ሰዎች ነን ማለት ነው መቅደሱን የሚመጥን ነገር ሲገኝ መደሰት መቅደሱን የማይመጥን ነገር ስገኝ ግን መቆጣት የእውነተኛ መሪዎች ባህሪ ነው እግዚአብሔር በሚቆጣበት ጉዳይ የማይቆጣ መሪ ካለ መሪነቱና ማንነቱ መፈተሽ አለበት የቤቱ ባለቤት በሚቆጣበት ጉዳይ የማይቆጣ መጋቢ ካለ መጋብነቱ መፈተሽ አለበት ያለ ቦታ የተገኘ ጉዳይ በመቅደስ ውስጥ ስገኝ በዛሬይቱ ቤተ ስገኝ በሕይወታችንም ውስጥ ስገኝ የማንቆጣ ከሆነ ትክክለኛ ማንነት አለን ብዬ አላምነው። ነው ስለዚህ ያለ ቦታ የተገኙ ሁኔታዎችን ኢየሱስ አየና ተቆጣ ከዚያም የገመዱን ጅራፍ አዘጋጅቶ ገለበጣቸው አፈሳቸው ነው መጽሐፍ የሚለው ስለዚህ ኢየሱስ የተቆጣው የመጀመሪያው ያለ ቦታ የተገኘው ነገር ባየ ጊዜ ነው ሁለተኛው ኢየሱስ ክርስቶስ የተቆጣበት ትልቁ ነገር ቁጥር 16 ላይ ነው ያለው ቁጥር 16 ላይ እንደዚህ ይላል የአባቴን ቤት የንግድ ቤት አታድርጉት አላቸው ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንድረጻፈ አሰቡ ነው የሚለው ቁጥር 16 ላይ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል ሁለተኛው ኢየሱስ ክርስቶስን በዚህ ክፍል ውስጥ ያስቆጣው ትልቁ ነገር የመቅደሱ ዓላማ ስለተዛባ ነው መቅደሱ የተፈለገበት ጉዳይ አለ ሁላችሁም እንደምታውቁት በሉቃስ ወንገድ ምዕራፍ ሁለት ቁጥር 49 ላይ ጌታ ኢየሱስ ክርስቶስ ገና ልጅ በነበረ ጊዜ እድሜው 12 13 አካባቢ በነበረ ጊዜ ከእናቱ ጋር ወደ ኢየሩሳሌም ሄደና እዛው ኢየሩሳሌም መቅደስ ውስጥ ቀረ እነሱም የሆነ ኪሎ ሜትር ኢየሱስ ከእነሱ እንደቀረ ሳያውቁ የሆነ ኪሎ ሜትር መሄድ ጀመሩ ከዚያ ከእነሱ ጋር እንዳልነበረ ባዩ ጊዜ ወደኋላ ተመልሰው መቅደስ ላይ አገኙት ከዚያም በጣም ተሰማቸው የተለያዩ ጥያቄዎችን ጠየቁት ጌታ ኢየሱስ ክርስቶስ ነው ያለው በአባቴ ቤት ኢኖር ዘንድ ይገባኛል ብሎ ነው የመለሰው ስለዚህ የመቅደሱ ዓላማ ኢየሱስ ክርስቶስ የእግዚአብሔርን ዓላማ የሚፈጽምበት ስፍራ ነው መቅደስ የአባታችን ቤት የአባታችን አደራ እንዴት ነው የምንጠብቀው ምናልባት ትንሽ የአእምሮ ችግር የሌለው ሰው ካልሆነ በስተቀር በአባቱ ርስት ላይ በአባቱ ቤት ላይ ኢሳት የሚለኩስ የለም ሰው ሁሉ የአባቱን ቤት ይጠብቃል የተወደዳችሁ ይህን ቃል የምትሰሙ የእግዚአብሔር ባሪያዎች ዛሬ የሚበላን ቅናት ኢየሱስ ክርስቶስን የበላው ቅናት ሊሆን ይጋባናል ጌታ ኢየሱስ ክርስቶስ የአባቴን ቤት የንግድ ቤት አታድርጉ ነው ያለው አያችሁ ቤቱ የአባቱ ቤት ነው ቤቱ እሱ ኢየሱስ ማለት ነው የእግዚአብሔርን ዓላማ የሚፈጽምበት በማስተማር በመጸለይ ነፃ በማውጣት የሚያገለግልበት ቤት ነው ቤቱ ለሱ ትልቅ ስፍራ አለው ስለዚህ ጌታ ኢየሱስ ክርስቶስ የአባቴን ቤት አለ የአባቴን ቤት የጸሎት ቤት የእግዚአብሔር ሐሳብ የሚለቀቅበት ቤት የእግዚአብሔር ሐሳብ የሚሆንበት ቤት የእግዚአብሔርን እኔም ማስተምርበት ቤት የተላኩበት ቤት ይህን ቤት እናንተ ግን የንግድ ማዕከል አደረጋችሁ ልታደርጉ አትችሉም አለ አታድርጉት አለ የተወደዳችሁ የእግዚአብሔርን ቃል የምሰሙ ሰዎች ዛሬ ሁላችንም በኢትዮጵያም ቢሆን ከኢትዮጵያ ውጭ ቤቱን የእግዚአብሔርን ቤት የግላችን ቤት እያደረገን ያለ ነው እንደዚህ አይነት ስሜቶች ይታያሉ ቤተ ክርስቲያን የእኛ ቤት ልትሆን አችልም ቤተ ክርስቲያን የሀብታሞች ቤት ልትሆን አችልም ቤተ ክርስቲያን ጸጋ አለን የምሉ ሰዎች ወይም ተቀባው የሚሉ ሰዎች ወይም ልዩ ልዩ ጸጋ ተሰጠ ሰዎች ብቻ የምኖሩበት ቤት አይደለም ቤቱ የእግዚአብሔር ቤት ነው ቤተ ክርስቲያን የማንም ልትሆን አችልም ቤተ ክርስቲያንን በአንተ ላይ እመሰረታለሁ ብሎ ጌታ ኢየሱስ ክርስቶስ ስናገር የቤተ ክርስቲያኗ ባለቤት እሱ መሆኑን ማሳየቱ ነው የተወደዳችሁ እግዚአብሔር ጸጋ የሰጣችሁ የመርነትን ጸጋ የመስበክን ጸጋ የማስተማርን ጸጋ የተለያዩ የአግሎ ጸጋዎችን እግዚአብሔር እየሰጣችሁ በዛሬቱ ቤተክርስቲያን በየትኛውም ቦታ የምትገኙ ሰዎች እኔ በጌታ ፍቅር ልነግራቸው ፈልገው ኢየሱስ እየተናገረውን እናገር ኢየሱስ ቤቱ የአባቱ ቤት መሆኑን ብቻ ነው የተናገረው የአባተን ቤት የንግድ ቤት አታድርጉ ንግድ ባይሆን እንኳ ቤቱን የራሳችሁ ቢዝነስ ማዕከል አታድርጉ ነው ስለዚህ የመቅደሱ ዓላማ ተዛብቶ አገኘ የአባቱ ቤት ዓላማ የእግዚአብሔር ቤት ዓላማው ተዛብቶ ሰዎች አዛብተውት አገኘ ስለዚህ የአባቴን ቤት ንግድ ቤት አታድርጉ ብሎ አባረራቸው ነው የሚለው ኢየሱስን ያስቆጣው ሁለተኛው ጉዳይ የመቅደሱን ዓላማ ያዛቡ ትውልዶች ስለተገኙ የመቅደሱን ዓላማ ለመመለስ ነው የተቆጣው እግዚአብሔር በሚቆጣበት ጉዳይ እኛ መሪዎች ካልተቆጣን በእውነት በመርነታችንና በማንነታችን ውስጥ ጥያቄ አለ ማለት ነው የእኛ አገልጋይነት ማለት የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ መከተል ነው እንጂ በቤቱ ላይ የቤቱ ዓላማ ሲዛባ እንጀራ ይኑር እንጂ ስልጣና አይነካ እንጂ በመርነት አይምጡ እንጂ በአገልጋይነት አይምጡ እንጂ ብለን የምንኖር ከሆነ ግን እኛ የራሳችን የመቅደሱን ዓላማ እያዛባን እንገኛለን ማለት ነው የተወደዳችሁ እግዚአብሔር ለአግሎት የጠራችሁ መሪዎች የወንጌል አገልጋዮች የተለያዩ የጸጋ ስጦታ የተሰጣችሁ ወገኖች የእኔና የእናንተ አገልጋይነት የሚለካው እግዚአብሔር እየተቆጣ ባለው ጉዳይ ላይ መቆጣት ስንችል ብቻ ነው እያመሳሰለን ምን ችግር አለ ብናልፍስ ምን ችግር አለ ይህን ጉዳይ እንተው እያለን መቅደሱን አላማን በሚያዛቡ ሰዎች እጅ ላይ ከጣለን እኔና እናንተ በእግዚአብሔር ፊት ከተጠያቅነት አናልፍም ኢየሱስ ክርስቶስ የአባቴ ቤት ነው ብሎ የተቆጣውን የእግዚአብሔርን ቤተ መቅደስና የዛሬቱን ቤተ ክርስቲያን እኛ በኢየሱስ ክርስቶስ ባለው ስሜት በልቡ ላይ ባለው ስሜት ልክ ነው ማገልገል ያለብን ዛሬ ላይ በየቦታ አልፎ አልፎ ቤተ ክርስቲያን በሰው ስም ስትጠራ እንሰማለን የፓስተር እገለ ቸርች ስትባል እንሰማለን ምናልባት እኔን አያገባኝም ልልችል ይሆናል ምናልባት ከፈደራል መንግስት ፈቃድ አውርቶ በራሱ ጊዜ የሚሠራ ሰው ነው እኔን አይመለከተኝም ልንል እንችላለን ነገር ግን ኢየሱስ ክርስቶስ የአባቴ ቤት ነው ያለው ጉዳይ የአንተ ጉዳይ ካልሆነ ቁጭ ብለህ ከእግዚአብሔር መሆንንና አለመሆንን ቼክ ማድረግ በጣም ያስፈልጋል እግዚአብሔር በሚቆጣበት ጉዳይ የማይቆጣ መሪ ምናልባት ለእንጀራው ለቦታው ለወንበሩ ለስሙ የሚኖር ቅጥረኛ ሊሆን ይችላል ዛሬ እና በሚቀጥሉት ዘመናት እግዚአብሔር በምሰጠኝ ጊዜ ሁሉ እኛ መሪዎች እግዚአብሔር በሚቆጣበት ጉዳይ መቆጣት አለብን የሚል ሀሳብ በደንብ እንደማቀርብ ልነገራችሁ ይፈልጋሉ እግዚአብሔር በሚቆጣበት ጉዳይ የእግዚአብሔርን መንፈሳዊ ሀሳብ በመረዳት እግዚአብሔር የዛሬቱን ቤተክርስቲያን ምን እያላት ነው ያለው የዛሬ መሪዎችን ምን እያለ ነው ያለው የዛሬ አገልጋዮችን ምን እያለ ነው ያለው ይህንን ሀሳብ እያነሳን እርስ በርስ ራሳችን ለእግዚአብሔር መንግስት ማዘጋጀት ማብቃት ያስፈልጋል በጣም ይህን ክፍል ሳነብ ወይም ሳሰላስለው ጌታ ኢየሱስ ክርስቶስ የአባቴን ቤት የንግድ ቤት አታድርጉት አላቸው የሚለውን ቃል ሳይ በጣም የገረመኝ ነገር ከታች በኩል ያለው ቃል ነው ከታች በኩል ምን ይላል ኢየሱስ ክርስቶስም የአባቴ ቤት የንግድ ቤት አታድርጉት ካለ በኋላ ቁጥር 17 ላይ ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ነው የሚለው አያችሁ ኢየሱስን ያስቆጥ አሁን ጉዳይ አወቁት እነዚህ መሪዎች ደቀ መዛሙርቶች ኢየሱስ ያለ ቦታ የተገኙ ነገሮችን አይቶ ተቆጣ ኢየሱስ የመቅደሱን ዓላማ ያዛቡ ሁኔታዎችን አይቶ ተቆጣ ከዚያ ደቀ መዛሙርቶቹ ደግሞ ኢየሱስ ሲቆጣ ሲገለብጥ ያንን ዕቃ ሲያባረር በጎችንና እርግቦችን ሲገለብጥ በጅራፍ ትላልቅ ነጋዴዎቹን ከአደባባይ ሲያባርር እውነተኛ ደቀ መዛሙርት አንድ ነገር ግን ትዝ አላቸው ምንድን ነው ትዝ ያላቸው የቤት ቅናት ያቃጥለኛል የቤት ቅናት ይበላኛል የሚለውን ቃል ተብሎ የተጻፈውን ቃል አሰቡ ነው የሚለው የሰማይ አምላክ እግዚአብሔር እንደዚህ አይነት መንፈስ ይስጣል? የኢየሱስን ቁጣ ተረዱ ኢየሱስ ለምን ተቆጣ ገባቸው ምክንያቱም ለካ ተብሎ የተጻፈውን ቃል አሰቡና የኢየሱስ ክርስቶስን ቁጣ ደገፉ አየ መሪነት የሚለካው የእግዚአብሔርን ቁጣ ስትደግፍ ነው አገልጋይነት የሚለካው ተብሎ የተጻፈው ቃል ሲዛባ ለዚያ ቃል ምላሽ ለመስጠት ስትነሳ ነው የተወደዳችሁ የቤተክርስቲያን መሪዎች የወንጌል አገልጋዮች እግዚአብሔር የጠራችሁ እቺ ዓለም እቺ ዘመን አሁን ያለንበት ጊዜ ሰዎች ችግር የለም ብሎ የምኖሩበት ዘመን ነው ባክንተው ብሎ ሰዎች ምኖርበት አመቻምቾ ሰዎች ምኖርበት ዘመን ነው ኢየሱስ ክርስቶስ እየተቆጣ ባለው ጉዳይ ላይ የማይቆጣ መሪ የእግዚአብሔርን ቃል የማያስተውል መሪ ነው ኢየሱስ ክርስቶስ ሲቆጣ አይተው ቁጥር ሰባት ላይ በጣም ነው ደስ የሚለኝ ምንድን ቃሉ የሚለው ኢየሱስ ክርስቶስ ሲቆጣ አይቶ ሲያባርር አይቶ ሲገለብጣቸው አይቶ ሲገርፋቸው አይቶ ሲያባራቸው አይተው ደቀ መዛሙርቱ ቁጥር ስድስት ላይ የበት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ነው የሚለው አሰቡ የእግዚአብሔርን ቃል ካላሰበን የእግዚአብሔርን ቃል ካላወቀን ተብሎ የተጻፈውን የእግዚአብሔርን ቃል የማንረዳ ከሆነ ቃሉ የት እንዳለ ማናውቅ ከሆነ መቅደሱ ውስጥ ምን እየተካሄደ እንደሆነ ልናውቅ አንችልም ቃሉ ምን እንደምለን ማይገባን ከሆነ በመቅደሱ ውስጥ ምን እየተካሄደ እንደሆነ ማወቅ አንችልም የእግዚአብሔርን ቃል ካላወቀን የመቅደሱ ቅናት አይበላንም የእግዚአብሔርን ቃል ከሕይወታችን ጋር ዋህር ነው የእግዚአብሔር ቃል ትዝ የማይለን ከሆነ በመቅደስ ውስጥ ምን እየተካሄደ እንደሆነ ልናውቀው አንችልም እሱ ደግሞ ጨለማነት ነው የኢየሱስ ክርስቶስን ቁጣ ባዩ ጊዜ የቤትህ ቅናት ያቃጥለኛል የቤት ቅናት ይበላኛል የሚለው ቃል ትዝ አላቸው ይላል በጌታ በኢየሱስ ክርስቶስም የእግዚአብሔር ቃል ትዝ ይበለን የእግዚአብሔር ቃል ትዝ ይበለን ተብሎ የተጻፈው ቃል ትዝ ይበለን ያነበብነው እውነት ትዝ ይበለን ይሄኛው ቁጥር በጣም ነው የነካኝ አንዳንድ ጊዜ አንዳንድ ጊዜ ጫና ያለ መልእክት ትክክለኛ የሆነ መልእክት እባክን እንደዚህ አይነት ነገር ለህዝባችን አይመችም የምሉ መሪዎች አጋጥመናል አስመስለው ሰብከው ረዥም እድሜ ለመኖሩ ፈልጉ ብዙ ወንድሞች ደግሞ አሉ ስሜትን እየኮረኮሩ ሰብከው የሚያስቅ የሚያነቃቃ ነገር አቅርበው ለደከመ ሰው ሻይ ታቅርባላችሁ አምስት ደቂቃ ሻዩ በህይወቱ ላይ ወይም በስጋው ውስጥ ይገባና ያነቃቃል የ አምስት ደቂቃ ማነቃቂያ እየሰጠን እንድንኖር የምትፈልጉና እንደዛ መኖር አስፈላጊና አዋጭ እንደሆነ የምታምኑ አገልጋዮች አላችሁ የቤቱ ቅናት ግን ልበላን ይገባል የዛሬቱ ቤተክርስቲያን በእግዚአብሔር እይታ በመንፈስ ቅዱስ እይታ በጣም ብዙ የእግዚአብሔር ቁጣ እየታየ ያለበት ጊዜ ነው ያንን ደግሞ እኔና እናንተ እውነተኛ ደቀ መዝሙር ከሆነን ቃሉ ትዝልለን ይገባል እውነተኛ መሪዎች ከሆነን ቃሉ ትዝልለን ይገባል እነዚህ የተባረኩ ደቀ መዛሙርቶች ኢየሱስ ሲቆጣ ባዩ ጊዜ ተብሎ የተጻፈውን ቃል አሰቡ በአጭር ቃል የእግዚአብሔርን ቁጣ ደገፉ እግዚአብሔር በሚቆጣበት ጉዳይ ውስጣቸው ተቆጣ በኢየሱስ ክርስቶስ ቁጣ በመቅደስ ላይ ኢየሱስ ባደረገው ነገር ላይ እኩል ተነሱ ለምን የመቅደሱ አገልጋዮች ስለሆኑ ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ባሪያዎች ዛሬ ከዚህ ከዮሐንስ ወንገል ምራፍ ሁለት ቁጥር 13 ላይ በተጻፈው ቃል መሰረት አገልግሎታችሁን እንድትፈትሹ ይፈልጋሉ መርነታችሁን መጋምነታችሁን አገልጋይነታችሁን እንድትፈትሹ ይፈልጋሉ ኢየሱስ ክርስቶስ እየተቆጣ ባለው ጉዳይ ላይ እየተቆጣ ነው ወይስ የሰዎችን ደስታ እየደገፈ ነው ያለ ነው ምናልባት እንደዚህ ከሆነ የእግዚአብሔርን ቃል ረስትናል ማለት ነው ኢየሱስ ሲቆጣ አይተው መጽሐፍ ቅዱስ እንደሚል ኢየሱስ ሲቆጣ አይተው የቤት ቅናት ይበላኛል ተብሎ የተጻፈውን ቃል አስቡ ነው የሚለው ስለዚህ ኢየሱስ ክርስቶስ የተቆጣው ያለ ቦታ የተገኙ ሁኔታዎችን አይተው ነው የተቆጣው ሁለተኛው ኢየሱስ ክርስቶስ የተቆጣው የመቅደሱን ዓላማ ስላዛቦት ነው በዘመናችን የእግዚአብሔርን መንፈሳዊ ስሜት እየተከተለን ማገልገል እንድንችል እግዚአብሔር ሲቆጣ እኛም እየተቆጣን ማገልገል እንድንችል የእግዚአብሔርን ሐሳብና ፈቃድ እየተከተለን ማገልገል እንድንችል ለሰው ደስታ ከመኖር ለእግዚአብሔር ደስታ እየኖረን ማገልገል እንድንችል እግዚአብሔር አምላክ በክርስቶስ ኢየሱስ ስም ይርዳል እግዚአብሔር አምላክ ባርካችሁ ተባረኩ